ጤና ይስጥልን ይህ የርእዮት የመረጃ ሰዓት ነው ለዕለቱ ያዘጋጀናቸውን መረጃዎች ወደ እናንተ ማድረስ ጀምረናል በቅድሚያ ርዕሰ ጉዳዮቹን እንንገራችሁ ፊልድ ማርሻል ብርሃኑ ጁላይ የገደለ ይገደላል ሲሉ ተደመጡ በትላንትና ሁለት ሰኞ ታሳስ አንድ ቀን 2016 ዓ በመንግስት ሚዲያው ፋና ቴሌቪዥን በተላለፈ ቃለ መጠይቅ ፊልድ ማርሻሉ በአማራና ኦሮሚያ ስላለው ሁኔታ ትኩረት አድርገው ተናግሯል በዝርዝር ተመልክተነዋል ታየ ደንዳአ በህግ ቁጥጥር ስር ዋሉ የጋራ ግብር ኃይሉ የአክቦት ጥሪን አስቀርቶ በወጣው መግለጫ የሰላም ሚኒስትር ከፍተኛ ባለስልጣን የነበሩትን ወንጅሏል የምትሰሙት ይሆናል ተሾሞት ወጋ ፋኖ ለድርድር ሊደረግ አይመችም አሉ ከአሜሪካ መንግስት ልዑካን ጋር የአማራንና የትግራይን ጉዳይ አንስቷል የዘገባችን አካል ነው ቤተ ክርስቲያኗ ገዳማትና አማኞች አደጋ ተደቅኖባቸው አላለች በሌላ ዜና ሶስት የአውሮፓ ሀገራት በሀማስ ላይ ማዕቀብ እንዲጣል ጠይቋል እነዚህንና ተጨማሪ ዘገባዎቻችንን እያደመጣችሁ ከርዮት መረጃ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን ብርሃኑ ጁላ የገደለ ይገደላል ሲሉ ተደመጡ የጦር ኃይሎች ጠቅላይ ታማዦር ሹሙ እንዳሉት ገድሎ እንዳትገድሉኝ ማለት የለም ብሏል በትላንትናው ዕለት ሰኞ ታሳስ 1 ቀን 2016 ዓ በመንግስት ሚዲያው ፋና ቴሌቪዥን በተላለፈ ቃለ መጠየቅ ፊልድ ማርሻሉ ና ኦሮሚያ ስላለው ሁኔታ ትኩረት አድርገው ተናግሯል ብርሃኑ ጁላ የመንግስት የጦርነት አዋጁን ለማነሳሳት የተጠቀመበት ሰሜን ህዝ ተጠቃሚ የሚለው ፕሮፓጋንዳ ደጋግሞ ሲያነሱ ተሰምቷል የብልጽግናው መር መንግስት በአማራ ክልል ህግ የማስከበር እርምጃ እንደሚወስድ ካስታወቀ በኋላ በክልሉ ያሉት ታጣቂዎች በመከላከያ ሰራዊት ላይ ጥቃት ከፈቱ የሚል ዜና ማሰራጨቱ ይታወሳል ፊልድ ማርሻሉ በአማራ ክልል ያሉት ታጣቂዎች የትግራይን አይተው በመከላከያ ሰራዊቱ ጥቃት ከፍቷል ያሉ ሲሆን በዚህም ምክንያት መንግስታቸው መተኮስ መጀመሩን ተናግረዋል ገድሎ አትግደሉኝ የለም የገደለ ይገደላል ሲሉም የሀገሪቱን ደህንነት የሚመራው ሰራዊት በበላይነት የሚመሩት ብርሃኑ ዙላ ተናግረዋል ይህ በእንዲህ ያለ ከኦሮሞ ነጻነት ሰራዊት ጋር ለሶስተኛ ጊዜ መንግስት ሊደራደር ይችላል ተባለ የኦሮሞ ነጻነት ሰራዊት ከዚህ ቀደም ከመንግስት ጋር በነበረው ድርድር የተዘጋጀውን የመጨረሻ ሰነድ የሚቀበል ከሆነ ሶስተኛ ዙር ድርድር ሊኖር እንደሚችል የጦር ኃይሎች ጠቅላይ ተማጆር ፊልድ ማርሻል ብርሃኑ ጅላ ተናግረዋል ፊልድ ማርሻሉ በኦሮሚያ ክልል ከሚንቀሳቀሰውና ና መንግስት ሸኔ ከሚለው ታጣቂ ቡድን ጋር የሚደረግ ሶስተኛ ድርድር ወደ ሰላም ለመምጣት ወይም እስከ መጨረሻው ላለ መነጋገር የሚወሰንበት የመጨረሻ ንግግር ሊሆን እንደሚችል ማመልክቷል የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ባለፈው አመት ሚያዚያ ወር ታንዛኒያ ዛንዚባር ውስጥ እንዲሁም በዚህ አመት ህዳር ወር ላይ መጀመሪያ ላይ ያደረጓቸው ሁለት ዙር ንግግሮች ያለ ውጤት መጠናቀቃቸው ይታወሳል ኢታማዦር ሹሙ ለቴሌቪዥን ጣቢያው በሰጡት ቃለ መጠይቅ ላይ ካለፈው ጥቅምት ወር መጨረሻ እስከ ህዳር 11 ድረስ በታንዛኒያ ዳሬ ሰላም የተደረገው ሁለተኛው ዙር ድርድር ላለ መሳካቱ ምክንያት ያሏቸውን ጉዳዮች አ አብራርቷል ፊልድ ማርሻል ብርሃኑ ድርድሩ በጥሩ ሁኔታ እየተካሄደ እንደነበር የተናገሩ ሲሆን በሁለቱ አካላት መካከል አለ መስማማትን የፈጠሩ ጉዳዮች የተነሱት መጨረሻ ላይ መሆኑን ገልጿል የኢትዮጵያን ሉዓላዊነትና አንድነትን መቀበል ላይ የኢትዮጵያን አገረ መንግስት በምርጫ የመጣቅቡልነት ያለው መንግስት መሆኑ ላይ መግባባት ተደረሰ ከዚያ ግን በዝርዝሩ ነው እነዚህን መግባባቶች የሚሸረሽር ነገር የመጣው ሲሉ መጀመሪያ ላይ ሁለቱ አካላት የተግባቡባቸውን ጉዳዮች ጠቅሷል በዚህ ድርድር ላይ አደር አዳሪዎች እንኳ ያመኑበት የመጨረሻ ሰነድ ተዘጋጅቶ እንደነበር አስታውሷል። ኢታማጆር ሹሙ አለ መግባባት አምጥቷል ካሏቸው ዝርዝር ጉዳዮች መካከል በቀራሚነት የጠቀሱት ስልጣን አካፍሉኝ በሚል ቀርቧል ያሉትን ጥያቄ ነው የኦሮሞ ነጻነት ሰራዊት ይህንን ጥያቄ ያቀረበው የራሱን ፕሮፖዛል አዘጋጅቶ መሆኑን ያነሱት ፊልድ ማርሻል ብርሃኑ መሰረታዊ ልዩነት የፈጠረውን ይህንን ጥያቄ መንግስት እንዳልተቀበለው ተናግሯል መንግስት ስልጣን ላካፍል ቢልም ስልጣን ማካፈል አይችልም ስልጣን የማካፈል ቴሎ ማድረግ የሚችለው ማሳተፍ ነው ማሳተፍ ይችላል ማካፈል ግን አይችልም መጀመሪያውኑ ለምን ወደ ምርጫ ሄደ ሲሉ የኢትዮጵያ መንግስት በምርጫ ስልጣን ላይ የተቀመጠ መሆኑን የታጣቂ ቡድኑ ጥያቄ ውድቅ እንዲሆን ምክንያት መሆኑን አስረድቷል የጦር ኃይሎች ጠቅላይ ታማጆር ታማዦር በሁለተኛነት የጠቀሱት ሁለቱን አካላት ያላግባባ ጉዳይ ትጥቅ መፍታትን የሚመለከት ነው ከመንግስት ጋር ድርድር የሚቀመጥ አካል ጥያቄዎቹን ማንሳት ያለበት ወደ ህገ መንግስታዊ ስርዓቱ ለመመለስ በሰላም ለመታገል ፓርቲ አቋቁሞ ለመታገል ለህዝብ ምርጫ ለመቅረብ የገጠር ትጥቅ ትግል ትቶ በሰላማዊ መንገድ ወደ ህዝብ ለመመለስ ተስማምቶ መሆን እንዳለበት ገልጿል የታጣቂ ቡድኑ አባላትም ትጥቅ መፍታት መበተንና ወደ ህብረተሰቡ መዋሃድ እንዳለባቸው የተናገሩት ፊልድ ማርሻል ብርሃኑ በኦሮሞ ነጻነት ሰራዊት አመራሮች ዘንድ ግን ይህንን ጉዳይ ለመቀበል የመቸገር ነገር ተከስቷል ሲሉ ወቅሰዋል ይህንን ካልተቀበልክ ድርድር ብሎ ነገር የለም ይህንን ያለመቀበል ችግር አለ ስለዚህ ድርድሩ ጥሩ ሄዶ ሄዶ የቆመው በእነዚህ ሁለት ምክንያቶች ነው ብለል። ፊልድ ማርሻል ብርሃኑ የኦሮሞ ነጻነት ሰራዊት አመራሮች ሁለቱን ነጥቦች በተሳሳተ መንገድ እንዲወስዱ በማድረግ ረገድ ሌሎች ኃይሎች እጃቸው እንዳለበት በቃለ መጠየቁ ላይ ተናግረዋል ኢታ ማጆር በዚህ ኃይል ላይ ታዝለው የሚሄዱ ያሏቸው ኃይሎች አሉ በዚህ ኃይል ተሸካሚነት የሚሄዱ ኃይሎች አሉ አገር ውስጥም ከሀገር ውጭም በአዳንም ዜጎችም እነዚህ ኃይሎች ይሄ ኃይል ነገሮችን በሰከነ መንገድ አይቶ ስምምነት እንዳይቀበል *ታል ሲሉ ለድርድሩ አለመሳካት በስም ያልጠቀሷቸውን ኃይሎች ተጠያቂ አድርጓል ከድርድሩ መጠናቀቅ በኋላ የኦሮሞ ነጻነት ሰራዊቱም ሆነ መንግስት በተናጠል በወጧቸው መግለጫዎች ላይ ሶስተኛ ዙር ድርድር ማድረግን በሚመለከት የተጠቀሰ ነገር አልነበረም የጦር ኃይሎች ጠቅላይ ታማር ሹንፊልድ ማርሻል ብርሃኑ ግን ሰኞ ለት በቀረበው ቃለ ላይ ሶስተኛ ዙር ድርድር ሊደረግ ይችላል ብለው እንደሚያምኑ ተናግሯል እስካሁን የተደከመበት ውይይትና ሰነድ አለ እሱን መቀበል ላይ ከተደረሰ ሶስተኛ ዙር ድርድር ሊኖር ይችላል ሶስተኛው ውይይትም የመጨረሻ ይሆናል ብዬ ገምታለሁ ወደ ሰላም ለመምጣት ወይም እስከ መጨረሻው ላለ መነጋገር የመጨረሻ ሊሆን ይችላል ሲሉ ቀጣዩ ድርድር የሁለቱን አካላት ወደፊት ግንኙነት ለመበየን ወሳኝ መሆኑ ተናግሯል። ታዬ ደንዳ በህግ ቁጥጥር ስር ዋሉ የሰላም ሚኒስትር ዴታ ታዬ ደንዳ በህግ ቁጥጥር ስር መዋላቸውን የጸጣና ደህነት የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ ያክቦ ጥሪን አስቀርቶ ባወጣው መግለጫ ታዬ ደንዳ ከህዝብና ከመንግስት የተሰጠውን ሐላፊነት በተለይም ደግሞ የሰላም ሚኒስቴር ዴታ ሆኖ ሰላምን ለማስፈን መስራት ሲገባቸው በተቃራኒው ኢትዮጵያ ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልኮ በህቡ ሲሰሩ ተደርሶባቸዋል ሲል አስታውቋል ግብረ ኃይሉ የተለያዩ አካባቢዎች በንጹሐን ዜጎች ላይ ሲፈጸሙ በነበሩ የሽብር ተግባራት በተለይም ደግሞ ከእገታ ጋር በተያያዘ እጃቸው እንዳለበት የተደረሰበት መሆኑን አስታውቋል ሚኒስቴር ዴታው ትላንት አመሻሽ በተረጋገጠ ማህበራዊ ትስስር ገጻቸው ከዛሬ ታሳስ አንድ ጀምሮ ከሀላፊነታቸው መነሳታቸውን የሚገልጽ የጠቅላይ ሚኒስትሩ ፊርማ ያረፈበት ደብዳቤ እንደደረሳቸው አያይዞ መለጠፋቸው ይታወቃል ስለ እርቅ ስለተናገርኩ ጦርነት ይቁም ስላልኩ እንጂ ሌላ ምክንያት የለም በማለት የገለጹት አቶ ታዬ በጦርነቱ ጊዜ ጦርነቱን ስደግፍ ሲያበረታቱኝ ነበር ህዝቡ ይታረቅ ስንል ነው ያመማቸው ጠርተው አላናገሩኝም በአካል አልተገናኘንም ሲሉ ምክንያት ያሉትን ተናግረዋል አቶ ታዬ በተረጋገጠ የፌስቡክ ገጻቸው ላይ በጠቅላይ ሚኒስትር አብይ አህመድ የተጻፈ የደረሰላቸውን የስንብት ደብዳቤ አያይዘው እንዳሉት ጠቅላይ ሚኒስትሩን አምኖ እንደተከተሏቸውና በቃላቸው አለ መገኘታቸውን ጠንከር ያሉ ቃላትን አስፍሯል ስንብታቸውን በተመለከተ በፌስቡክ ላይ ያሰፈሩትን ጠንካራ ትችት በተመለከተ የተጠየቁት አቶ ታዬ ይሄ እውነት ነው ለሰው አያዝኑም የሰው ልጅ ሞቶ አውሬ የበላው ስለ ፓርክ ያወራሉ ሰው የሚበላው አቶ የሞተ በብዙ ገንዘብ ቤተ መንግስት ያስገነባሉ በማለት ጠቅላይ ሚኒስትሩን ወቅሷል የተናገሩትንና የጻፉትን መደመር እሳቢ አምኝ ተከተል ኮት አሁን ግን በተናገሩት የማይኖሩ ብቻ ሳይሆን በሰው በሰውዳም የሚጫወቱ አረመኔ መሆኑን ተረድቻሉ ሲሉም በገጻቸው ላይ ማስፈራቸው ይታወሳል ይህ በህግ መጠየቅ ምን ችግር አለው ታዲያ ነገር ግን ህግ የታለና በህግ ይጠይቁኛል ከጠየቁኝ ደግሞ ዝግጁ ነኝ ሲሉ በቁጥር ስር ከመኋላቸው በፊት ተናግረዋል አቶ ታዬ ሰሞኑን በተከታታይ የሰነዘሯቸው አስተያየቶች ለስንብታቸው ምክንያት ይሆናል ብለው አያምኑም ከዚህ ጋር የሚገናኝ አይመስለኝም ከፓርቲያችን መ ሀገሮች ውስጥ ነጻነት አንዱ ነው ከዚህ መርህ በተቃራኒ መቆም ተገቢ አይደለም እኔ ስናገር የነበረው ይህንን መርህ መሰረት በማድረግ ነው ብሏል የጋራ ግብረ ኃይሉ በበኩሉ ተጠርጣሪው ታየ ደንዳ በህግ ቁጥጥር ስር በኋላበት ወቅትም በ ቤት ውስጥ ፍተሽ አድርገው ያሉ ያለ ሲሆን ግለሰቡ በህቡ ለሚያደርገው ፀረ ሰላም እንቅስቃሴ ሲገለገልባቸው የነበሩ የተለያዩ ዘጠኝ ሞባይሎች አራት ላፕቶፖች ሶስት አይፓዶች በርካታ ፍላሾች አራት የተለያዩ ተሽከርካሪ ሰሌዳዎችና ልዩ ልዩ የኤሌክትሮኒክስ መሳሪያዎች ክላሽንኮቭ ጠመንጃና ሽቁጦች ከመሰል ጥይቶች ጋር እንዲሁም የኦነግ ሸኔ አርማዎችና በተለያዩ ግለሰቦች ስም የተዘጋጁ የኦነግ ሸኔ መታወቂያዎች ሰነዶችና ማስታወሻዎች አግኝቻ ይችላል ከዚህም ባሻገር በብርበራ ወቅት በመኖሪያ ቤት ውስጥ በሶስት መታወቂያዎች የሚጠቀም አንድ የወነክሽኒ አባል ተደብቆ መገኘቱንና በቁጥጥር ስር መዋሉን መግለጫው ጨምሮ ገልጿል ተሾመት ወጋ ፋኖ ለድርድር አይመችም አሉ በአማራ ክልል ከመንግስት ጋር ውጊያ ላይ ያለው የፋኖ ኃይል በአንድ እዝ ስር አለመሆኑ መንግስት ከኃይሉ ጋር ለሚደረግ ንግግርም ሆነ ድርድር አመቺ እንዳልሆነ የብሔራዊ ታድሶ ኮሚሽን ኮሚሽነር ቶሸሞ ቶጋ ተናገሩ ቶሸመ ከአማራ ክልል የሚነሳው አካባቢ ይገባኛል ጥያቄና የኤርትራ ሰራዊት በድንበር አካባቢ እያደረገ ያለው እንቅስቃሴ በትግራይ ክልልና በፌዴራል መንግስት መካከል ያለውን መተማመን ሊሸራርፍ እንደሚችልም ገልጿል የብሔራዊ ታድሶ ኮሚሽን ኮሚሽነር አምባሳደር ቶሸመ ይህንን የተናገሩት ባለፈው ሳምንት አርብ ህዳር 28 ቀን 2016 ዓም በኢትዮጵያ የአሜሪካ አምባሳደር ከሆኑት አርቪን ማሲንካ ጋር ባደረጉት ውይይት ላይ ነው ባለፈው ሳምንት በትግራይና አማራ ክልሎች በጉብኝት ላይ የነበሩት የአሜሪካው አምባሳደር ከሁለቱ ክልሎች ባለስልጣናትና የዩኒቨርሲቲ ፕሬዝደንቶች ጋር ውይይት ማድረጋቸውን የአሜሪካ ኤምባሲ አስታውቆ ነበር አምባሳደር አርቪን ባለፈው ሳምንት ማክሰኞ ከትግራይ ክልል ክልል አመራሮች ጋር የፕሪቶሪያው ስምምነት አፈጻጸም ዙሪያ ላይ ንግግር ማድረጋቸው ተገልጾ ነበር በአማራ ክልል ባደረጉት ውይይት ደግሞ በክልሉ የተፈጠረው ቀውስ የተቋማት እንቅስቃሴ ላይ ምን አይነት ተጽዕኖ እያሳደረ እንደሆነ መነሳቱ ተጠቅሷል ከዚህ ጉብኝት ከሁለት ቀናት በኋላ በአዲስ አበባ ከተሀድሶ ኮሚሽን ኮሚሽነር አምባሳደር ቶሾመ ጋር ውይይት ያደረጉት አምባሳደር አርቬን በአማራ ክልል ያለውን ግጭት ማንሳታቸውን ኮሚሽኑ አስታውቋል በክልሉ እየተካሄደ ባለው ግጭት ምክንያት የተፈናቃዮች ቁጥር ቁጥጥር ሊጨምር የሚችል መሆኑ በትግራይ ክልል አመራሮች ላይ የጸጥታ ስጋት እንደፈጠረ ተሾሙ ገልጿል የትግራይ ክልል ባለስልጣናት ከአማራ ክልል የሚነሳ ይህ ይገባኛል ጥያቄም በተመሳሳይ እንዳሳሰባቸው እንደገለጹላቸው አምባሳደሩ ጠቅሷል አምባሳደር አርቬን ይህ ይገባኛል ጥያቄና በኤርትራ በኩል የሚታዩ ሁኔታዎች የትግራይ ክልል ከፌዴራል መንግስት ጋር ያለውን የመተማመን ደረጃ የሚቀንሱ ድርጊቶች እንደሆኑ ማስተዋላቸውን እንደገለጹም ኮሚሽኑ አስታውቋል አምባሳደሩ አክሎም የትግራይ ክልል አመራሮች በኤርትራና በአማራ ክልል በሚታዩ ሁኔታዎች የተነሳ ትጥቅ የመፍታቱ ጉዳይ ፈታኝ ሁኔታ እንደሆነባቸው ማንሳታቸውን ለተሾመ ነግረዋቸዋል ተብሏል ከአሜሪካው አምባሳደር ለተነሱት ሀሳቦች ምላሽ የሰጡት የብሔራዊ ታድሶ ኮሚሽን ኮሚሽነር በአማራ ክልል የተነሳውን ግጭት ለማርገብ ማህበረሰብ ተወከር ምክክሮች እየተካሄዱ እንደሆነ ገልጿል ውስጥ የሚንቀሳቀሰውን የፋኑ ሀይልና በትግራይ ክልል ውስጥ የሚገኘው የኤርትራ ሰራዊት ጉዳይን የፌዴራል መንግስት በባለቤትነት መያዙን ለ የአሜሪካው አምባሳደር ተናግረዋል ሁለቱን ጉዳዮች በበላይነት ከያዘው ከመከላከያ ሚኒስቴር ጋር በመሆን መፍትሄ ለማምጣት እየተሰራ መሆኑን አክሏል ይሁንና ፋኖ በአንድ እዝ ስር አለመሆኑ እንደ አንድ ኃይል ለመነጋገርም ሆነ ለመደራደር አመቺ ሁኔታ አለመፍጠሩን ኮሚሽነሩ መግለጻቸውን የብሔራዊ ታድሶ ኮሚሽን አስታውቋል ከዚህም በተጨማሪ የፋኖ ኃይሎች በፌዴራል መንግስት ላይ እምነት እንደሌላቸውን መግለጻቸውን አንስቷል እንደ ተሾመ ገለጻ የፋኖ ኃይሎች በፌዴራል መንግስት ላይ ሙሉ መተ ለመተማመን እንደሌላቸው የሚናገሩት የፌዴራል መንግስት ከትግራይ ወገኖች ጋር ሰላም ለመፍጠር ሲንቀሳቀስ በአማራው ላይ ግን ጦርነት አውጇል በማለት ነው የአማራ ህዝባዊ ሀይል ፋኖ የፖለቲካ ዘርፍ ሀላፊ እንደሆኑ የሚናገሩት አቶ አስረስ ማረ ዳምጤ በአማራ ክልል የሚንቀሳቀሱ የተለያዩ መጠሪያ ያላቸው የፋኖ አደረጃጀቶች እንዳሉ ለቢቢሲ ተናግረው ነበር በአንድ መሪ በአንድ መዋቅር በአንድ አደረጃጀት ውስጥ አልገባንም ያሉት አቶ አስረስ ሁሉም አደረጃጀቶች ግን አንድ አላማ እንዳላቸውና በትብብር እንደሚሰሩ ገልጿል የድርድር ጉዳይ ተነስቶላቸው የነበሩት የፋኖ የፖለቲካ ዘርፍ ኃላፊው ከመንግስት ጋር ድርድር ለማድረግ መከላከያ ሰራዊት ክልሉን ለቆ መውጣቱ በቅድሞ ሁኔታነት እንደሚቀመጥ ተናግሯል ቡድኑ በድርድር ወቅት የሚቀርብበት ታጣቂ ቡድኑ ቀይ መስመሮች የያዘ ሰነድ ማዘጋጀቱንም ገልጾ ነበር ይሁንና እስካሁን ድረስ ከመንግስት በኩል ይፋዊ የንደራደር ጥያቄ እንዳልቀረበ አክሏል ቤተ አገዳማት ና አማኞች አደጋ ተደቅኖባቸኋል አለች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቋሚ ሲኖዶስ በኦርቶዶክስ ተዋህዶ ንጹሀን ና ተቋማት ላይ ያተኮሩ ጥቃቶች በአስቸኳይ እንዲቆሙ መንግስትና የሚመለከታችሁ ሁሉ ዋስትና እንድሰጡ ወንጀል ፈጻሚዎችም ለፍርድ እንዲቀርቡ ጠይቋል ድርጊቱንም መለው እንዲያወግዘው ጥሪ አቅርበዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቋሚ ሲኖዶስ በወቅታዊ ጉዳዮች ዙሪያ በሰጠው መግለጫ መተኪያ የሌለው ህይወት የሚያጠፋ ና ስጋት ላይ የሚጥል ተፈጥሯዊ ሰብዊ ክብሮን የሚያራክስ ተግባራት እንዳይደገሙ ለማድረግ በሚጥርበት አለም ችግሩ በተለይም በሀገራችን እየተባባሰ መቀጠሉ እጅግ እንዳሳሰበው ገልጿል ቋሚ ሲኖዶሱ በመግለጫው በአርሲዞን በሹርካ ወረዳ ሶሌ ሚካኤል በዲገሎ ማርያም በሮቤ እንደቶ ደብረ ምጥማቅ ማርያም አብያተ ክርስቲያናት በሶሌ ዲገሩና ጢጆ ለቡና በሌሎች አካባቢዎች በርካታ ሰዎች መገደላቸውን አስታውሷል ሲኖዶሱ አክሎን በማክላዊ ጎንደር ሀገረ ስብከት የጎንደር አብኤ እግዚአ ኪዳን ምህረት መምህር ፍስሀ አለም ነው ባልታወቀ ግለሰብ በድንጋይ ተወግረው መገደላቸውና ህዳር 29 ቀን 2016 ዓ ም የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ የሆኑት በኩረት ጎሃን ዘርአ ዳዊት ኃይሉ ባልታወቁ ግለሰቦች በጥይት ተመተው መገደላቸው አስታውቁ በዚህም በጅጉ ከማዘናችንም በላይ የጉዳዩን አሳሳቢነት የሚያረጋግጥ አድራጎት ሆኗል ሲል ገልጿል ተመሳሳይ ግድያና ስደት የንብረት ውድመትና መፈናቀል የየለ ዜናችን ከሆነ ሰንብቷል ያለው መግለጫው ለአብነትም ያህል በወለጋ ለጋ በጎንደር በጎጃም በወሎ በሰሜን ሸዋ በመሳሰሉት አካባቢዎች እየተፈጸመ ያለው ድርጊት መንግስትና ህገ መንግስት ባለበት ሀገር እኛንም ሆነ በ አለም ዓለም ሰብ የሆኑ የሰብዊ ክብር አስጠባቂ ተቋማትን ሳይቀር ማሳዘኑን ቀጥሏል ብሏል እየተፈጠረ ባለው አስከፊ መከራ በጭካኔ የተሞላ ድርጊት ኃላፊነትና ተጠያቂነት ማጣት የዜጎችን ህይወት አካልና ንብረት የእምነት ተቋማትን መተኪያ የሌላቸው የተፈጥሮና ሶሰራሽ ቅርሶችና መስቦችን ሲያወድም በሀገር ሁለንተናዊ ደህንነትና በህዝቦች ትስስር ላይ የፈጠረው አለም መተማመን በቀላሉ የማይመለስ አደጋ ነው ተብሏል ከተከሰተው ረሃብ ድርቅ የኑሮ ጦርነት እና በተጨማሪ በየቦታው በተፈጠሩ አለም መረጋጋቶች እና ግጭቶች ምክንያት በርካቶች ቀያቸውን ለቀው መነኮሳት ገዳማትን ተተው ተሰዷል ያለው ቋሚ ሲኖዶሱ ወላድ እናቶች ሁሙማንና ሁሙማን እና አረጋውያን በህክምና ጦት እያለቁ ነው ህፃናት እና ወጣቶች ከጤናማ እድገት እና ከትምርት ገበት አተደናቅፈዋል ብሏል በመሆኑም ቤተክርስቲያኗ ጉዳዩ ከሚመለከታቸው አካላት ከግጭትና እና ከጦርነት ከርስ በርስ መገዳደል ወጥተው በውይይትና በመክክር በሐላፊነትና በተጠያቂነት ስሜት የታላቋን ሀገር መልካም ስምና ክብር እንዲሁም የዜጎቿን ሁለንተናዊ ደህንነት የመጠበቅና የማስጠበቅ ተግባር ቅድሚያ እንዲሰጡ በጥብቅ አሳስባለች እንደ ገብረ መንፈስ ቅዱስ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም አሰቦት ደብረ ወገግ አቡነ ገዳም ገዳምና አካባቢው ደብረ ሩሃ ቅዱስ ላሊበላ ገዳምና አካባቢው የመሳሰሉ ሁሉ ታላላቅ አድባራትና ገዳማት አደጋ የተጋረጠባቸው በመሆኑ ልዩ ጥበቃ እንዲደረግላቸውም አሳስበዋል በመጨረሻው በየቦታም የሚያጋጥሙ ተመሳሳይ ጥቃቶችን ለማስቀረት ይቻል ዘንድ የሚመለከታቸው አካላት ለጉዳዩ ልዩ ትኩረት በመስጠት ለቅድመ ወንጀል መከላከል ስራ ቅድሚያ በመስጠት ሀላፊነታቸውን እንዲወጡ ሲኖዶሶ አሳስቧል ሶስት የአውሮፓ ሀገራት በሐማስ ላይ ማዕቀብ እንዲጣል ጠየቁ ሐማስን ከምድረገጽ አጠፋለ የምትለው እስራኤልም ጥቃቷን አጠናክራ ቀጥላለች የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ለአውሮፓ ህብረት በጻፉት ደብዳቤ በሐማስ ላይ ማቀብ እንዲጣል ጠይቋል ጣሊያን ፈረንሳይ ና ጀርመን የአውሮፓ ህብረት በሐማስ ና በደጋፊዎቹ ላይ ማዕቀብ እንዲጥል ጥሪ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ለአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በጻፉት ደብዳቤ በሐማስ ላይ ማዕቀብ እንዲጣል መጣቸውን ሮይተርስ ዘግቧል ሚኒስትሮቹ እንደገለጹት በሐማስ ና በደጋፊዎቹ ላይ የሚጣል ማዕቀብን ይደግፋሉ ሚኒስትሮቹ የዚህ ማዕቀብ በፍጥነት ተግባራዊ መሆን ህብረቱ በሀማስ ላይ ያለውን አቋምና ለእስራኤል አጋርነት ጠንካራ መልእክት እንድናስተላልፍ ያስችለናል ብሏል በኳታር አደር አዳሪነት የደረረሰው ተኩስ አቆም ከተጣሰ በኋላ እስራኤል በጋዛ ጠንካራ የእግረኛ ጦርና የአየር ድብረባ ያካሄደች ትገኛለች በጋዛ ተኩስ እንዲቆም አለም አቀፍ ጫና ቢደረግም እስራኤል ተኩስ ቆም ፈቃደኛ የተመድ የጸጥታው ምክር ቤት በጋዛ ቶክስ እንዲቆም ያቀረበው የውሳኔ ሀሳብ አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ እንዳይጸድቅ አድርገዋለች እስራኤል ና አጋሯ አሜሪካ የቶክስ አቁሙን ሀሳብ የማይቀበሉት ከዚህ ድርድር የሚጠቀመው ሀማስ ብቻ ነው በሚል ምክንያት ነው ጦርነቱ ከተቀሰቀሰበት ከባለፈው ጥቅምት ወዲህ በጋዛ 18,000 ገደማ ፍልስጤማውያን መገደላቸውን የፍልስጤም ባለስልጣናት ገልጿል ሐማስን ከምድረገጽ ገጽ አጥፏሉ የምትለው እስራኤልም ጥቃቷን አጠናክራ ቀጥላለች የርእዮት መረጃዎች አበቁ መልካሙን ተመኘን